እልል በይ ሀገሬ ጊምባ ወርቋ መሬት እልል በይ ሀገሬ እልል በይ በኩራት ምን አይነት አባት ነው ኩራት ሆነያት ጊምባን ጊምባ ብሎ ስሟን ያወጣላት ምን አይነት ተፈጥሮ የታደለ መሬት ጊምባን አላናጺ ውብ አርጎ ሲፈጥራት ውብ አቀማመጧን ፈጣሪ ሲሰጣት ምንም ሳያዳላ ሟልቶ የሰጣት ከቆላ እስከ ደጋ ያየን ንብረት ያላት ከደጋው ሲጀምር አምባስላሴና የሽመገር አለት አቀማመጣቸው አለው ልዩ ውበት ማዶና ማዶ ላይ ቁጭ ብለው ማየት እንዴት ያስደስታል አቤት ያለው ኩራት ብሔራዊ ፓርኩን ሽመገራናት ላይ የሰጣት በኩራት እልል በይ ሀገሬ አለሽ ብዙ ውበት ከታች ከቆላው ስር የቅርሷ በረከት ሁሉንም አሟልቶ ፈጣሪ የሰጣት አምላክ በጥበቡ አንጾ የሰራው የእምብላጤ ገደል የታሪክ ቅርስ ነው ከዛው ካጠገቡ አፍንን ሳነሳ የፏፏቴው ታምር ቀልብን የሚያሳሳ አገሬ ኩሩ ነች ባል ኦፕን ዶር ነች የረጃጅም መንገድ ክፍት በር የሆነች የመውጫና መግቢያ ስድስቷና ዋና አሏት ክፍት በሮች ጎንደር ደብረ ሲና እስከ ነፋስ መውጫ ኮሬብና ማሻ ይህ መስመር ምቹ ነው አርገው ከተነሱ ከጊምባ መነሻ ከባህር ዳር ይዞ አባይን አቋርጦ በመካነ ሰላም ገነቴና ቀስታን አቋርጠው ሲመጡ ማንስ ቤት ያልፋል ጊምባን ሳይሳለም ሰቆጣ ጋሸና ከተንታ ጠባሲት ወረኢሉ ጃማ የጊምባ መስመር ነው እስከ አዲስ አበባ ካቤት ውሃ መስመር ከላላ ለጓማ ለጋምቦን አቋርጦ ለምሳ ጊምባ ነው ሊበላ መራርጦ ከጊምባ ተነስቶ ብሔራዊ ፓርኩን አቋርጦ ሲጓዙ ወደ አማራ ሳይንት ጀግኖቹ መንደር በጧት ከችላሉ ከበረሃው ንጉስ ሰመራ ተነስቶ አፋርና ሚሌን አቋርጠው ሲጓዙ ኮምቦልቻን አቋርጠው ሲደርሱ ሀረጎ ደሴና ገራዶ ጠባሲትን አልፎ በጉጉፍቶ በኩል ደሴ ዙሪያን አልፎ ጊምባ ከደረሱ ጊምባ ላይ ምን ጠፍቶ እልል በይ ሀገሬ